እንኳን ወደ ኬቲዩብ በደና መጣችሁ ተማሪዎች። በዛሬው ትምህርታችን የምናየው ስለ ኮምፒውተር ዳታ ሪፕረዘንቴሽን ነው። በኮምፒውተር ውስጥ ያሉ ዳታዎችን የምንለካባቸው መንገዶችን እናያለን። እንደ ቢት ባይት የሚሉትን ትምህርቱን ተከታተሉ። ክፍል 8 በኮምፒውተራችን ውስጥ ያለው መረጃ እንዴት እንለካለን ወይም የመረጃ መለኪያ መሳሪያዎችን እናያለን። የመረጃ መለኪያ መሳሪያዎች የምንላቸው ኮምፒውተር የሚሰራው በኤሌክትሪክ ነው ብለናል። መረጃዎችን የሚረዳው በሁለትዮሽ ወይም ባይናሪ የቁጥር ህግ ነው። እነዚህ ቁጥሮች የምንላቸው 0 እና 1 ናቸው። ፊደሎችን፣ ቁጥሮችን እንዲሁም ውክሎችን ወደ ሁለት ቁጥሮች በመቀየር ይረዳል ማለት ነው። ለምሳሌ እኛ ምንሰጠውን ፊደሎች፣ ቁጥሮች ወይም ሌላ ውክሎችን የሚረዳው በሁለትዮሽ የቁጥር ሲስተም ወይም በባይናሪ ነው። እርዝመት ወይም ወርድ በሴንቲሜትር በሜትር እንደሚለካው ሁሉ በኮምፒውተር ውስጥ ያሉ ዳታዎችም በቢት፣ በባይት፣ በኪሎባይት፣ በሜጋባይት፣ በጊጋባይት እንዲሁም በቴራባይት ይለካሉ። እያንዳንዳቸውን እኔ የዳታ መለኪያ መሳሪያዎችና ህጋቸው። የዳታ መለኪያ መሳሪያ ዳታ ወይም ኮምፒውተራችን በኤሌክትሪክ ስለሚሰራ በውስጡ ያሉትን ዳታዎች የሚረዳው በአንድ ወይም በዜሮ ነው ብለናል። አንድ ቢት ማለት አንድ ወይም ዜሮ ማለት ነው። አንድ ባይት ማለት 8 ቢቶችን ይይዛል። አንድ ኪሎባይት ወይም 1 ኬቢ ማለት 1024 ባይት ይሆናል። ለምሳሌ 1 ሜትር 100 ሳንቲሜትር እንላለን። 1 ሳንቲሜትር 10 ሚሊሜትር እንደምንለው 1 ኪሎባይት ማለትም 1024 ባይት ማለት ነው። 1 ጊጋባይት ወይም 1 ጂቢ ማለት 1024 ሜጋባይት ይይዛል። 1 ቴራባይት 1024 ጊጋባይት ይይዛል። ከዚህ ሰንጠረዥ እንደምንረዳው ትንሹ የዳታ መለኪያችን የምንለው ቢት ማለት ነው። ትልቁ የዳታ መለኪያችን የምንለው ቴራባይት ማለት ነው። ለምሳሌ በኮምፒውተራችን ውስጥ ያሉ ፕሮሰሰር በጊጋ ሄርዝ ይለካል። ራም በሜጋባይት፣ በጊጋባይት፣ በቴራባይት ይለካል። ሃርድ ዲስክ የምንላቸው በሜጋባይት፣ በጊጋባይት፣ በቴራባይት ይለካሉ። ስለዚህ 1 ቴራባይት 1 ጊጋባይት ወይም 100 ጊጋባይት ስንል እያንዳንዳቸው ምን ማለት እንደሆኑ ከዚህ መረዳት እንችላለን ማለት ነው። ስለዚህ 1 ቴራባይት ማለት 1024 ሜጋባይት ማለት ነው። 1 ጊጋባይት ማለት ደግሞ 1024 ሜጋባይት ማለት ነው። 1 ሜጋባይት ማለት 1024 ኪሎባይት ማለት ነው። 1 ኪሎባይት ማለት 1024 ባይት ማለት ነው። አንድ ባይት ማለት 8 ቢት ወይም 1 ቢት 1 ወይም 0 ማለት ነው። ስለዚህ ያንዳንዳቸውን የመቀየር ሂደታቸውን ብንጠየቅ ወይም ምን ማለት ነው የሚለውን በቀላሉ አስልተን መናገር እንችላለን ማለት ነው። እሺ፣ ከዚህ በመነሳት 1 ሜጋባይት ስንት ባይት ነው? 1 ሜጋባይት ወደ ምንድን ነው የምንቀይረው? ወደ ባይት እንቀይራለን ማለት ነው። 1 ሜጋባይት ስንት ባይት ነው የሚለውን ተሰራላችሁ። ሁለተኛው ጥያቄ 2 ጊጋባይት የሚይዝ ፍላሽ ስንት ኪሎባይት ይሆናል? ወደ ኪሎባይት መቀየር ማለት ነው። ለምሳሌ ፍላሻችን ስናይ ከ1 ጊጋባይት ወይም ከ1 ጂቢ እስከ 20 30 ድረስ መለካት የሚችል መሆኑን ማየት እንችላለን ማለት ነው። 1 ሜጋባይት ሚለውን 1024 ኪሎባይት ሚለውን ማየት እንችላለን። 1 ኪሎባይት ማለት ደግሞ 1024 ባይት ማለት ነው። ስለዚህ 1 ሜጋባይት ማለት 1024 ሲባዛ በ1024 ስንት ይመጣል? ይሄን ካልኩሌት ስታደርጉት የማግኘት እንችላለን ማለት ነው። ስለዚህ 1,048,576 ባይት ይሆናል ማለት ነው። 1 ሜጋባይት ወደ ባይት ስንቀይረው ማለት ነው።
አንድ ሜጋባይት 1024 ባይት ማለት ነው። 1 ኪሎ ባይት ማለት ደግሞ 1024 ባይት ሚሊዮን። በዚህ መሰረት 1 ሜጋባይት 1,048,576 ባይት ይሆናል ሚሊዮን ካልኩሌት አርጋችሁ ማወቅ ትችላላችሁ ማለት ነው። ሁለተኛው ጥያቄ 2 ጊጋባይት የሚይዝ ፍላሽ ወደ ኪሎ ባይት ስንቀይረው 2 ጊጋባይት በመጀመሪያ ደረጃ ምን እናደርጋለን? 1 ጊጋባይት ማለት ወደ ሜጋባይት ስንቀይረው 1024 ሜጋባይት ማለት ነው። 1 ሜጋባይት ማለት 1024 ኪሎ ባይት ማለት ነው። ስለዚህ 2 ጊጋባይት ማለት ወደ ኪሎ ባይት ስንቀይረው 2 ሲባዛ 1024 ሲባዛ 1024 ስንት ይሆናል? 2,097,152 ኪሎ ባይት ይሆናል ማለት ነው። በዚህ መሰረት የቁጥር ስሌት ሲስተሞችን መስራት ይችላልላችሁ ማለት ነው። ኮምፒውተራችን የሚረዳው ባይናሪ ናምበሪንግ ሲስተም ነው ብለናል። በውስጡ ያሉትን ዳታዎች ወደነዚህ ወደ ባይናሪ ሲስተም እየቀየረ አንደርስታንድ ማድረግ ይችላል፣ የምንፈልገውን ውጤት ይሰጠናል የሚለውን ነገር ማየት እንችላለን። እሺ፣ ማጠቃላይ እነዚህ የ ኮምፒውተር ዳታ መለኪያ መሳሪያዎች ያልናቸው ዳታ ምን ለካበት በቢት መለካት እንችላለን፣ በባይት መለካት እንችላለን፣ በኪሎ ባይት መለካት እንችላለን፣ በሜጋባይት፣ በጊጋባይት፣ የመጨረሻው ደረጃ አሁን ያለውን ስናይ ቴራባይት የሚለውን ማየት እንችላለን ማለት ነው። ስለዚህ ዳታዎችን ወደ እነዚህ እየቀየራችሁ መረዳት ትችላላችሁ። በኮምፒውተራችን ፕሮሰስ ውስጥ እነዚህን ዳታዎች ቀይሮ ፕሮሰስ ማድረግ ይችላል የሚለውን ነገር ያሳየናል። እሺ ተማሪዎች፣ ትምህርቱ እንዴት አገኛችሁት? በዛሬው ትምህርታችን ያየነው ስለ ኮምፒውተር ዳታ ሪፕረዘንቴሽን ነው። በኮምፒውተራችን ውስጥ ያሉ ዳታዎችን የምንለካባቸው መሳሪያዎች ተነጋግረናል። ከነሱም ውስጥ ስለ ቢት፣ ስለ ባይት፣ ኪሎባይት የምንላቸው ነገሮች ዲስከስ አድርገናል። ቲዩባችን ሰብስክራይብ አድርጉ። በሚቀጥለው እስከምንገናኝ መልካም ቀን።